እንደምን አምሽታችኋል። የኢትዮጵያ ቴሌቪዥን መርጣችሁ ኢቲቪ ዜና 57 ስለምትከታተሉ እናመሰግናለን። ከዚህ ከዋናው አዲስ አበባ ከሚገኘው ስቱዲዮ በተጨማሪ ኢቲቪ ዜና 57ን ከባህር ዳርም ነው የምናስተላልፈው። ባህር ዳር ላይ መታሰቢያ ደረጀ ትጠብቃችኋለች። ሰዓቷ ሲደርስ እሷ ትመለሳለች። ከእኛ ጋር አብራችሁ ትሆኑ ዘንድ በአክብሮት እንጋብዛለን። ተመስገን በየነ ነኝ። በኢትዮጵያ ሰሜናዊ ክፍል ለሚገኙ ዜጎች ሰብአዊ ድጋፍ በማድረግ በትኩረት እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ በ15ኛው የአፍሪካ ህብረት ልዩ የመሪዎች ጉባኤ ላይ ገለጹ። ከዚህ በተጨማሪም ዓለም አቀፉ ማህበረሰብ ለአፍሪካ የሚያደርገውን የሰብአዊ ድጋፍ እንዲያጠናክር ጠቅላይ ሚኒስትር አብይ ጥሪያቸውን አቅርበዋል። ኮሰን ብርሃኑ ተከታትሎታል። በኢኳቶሪያል ጊኒ የአህጉሪቱን መሪዎች ያሰባሰበው 15ኛው የአፍሪካ ህብረት ልዩ ጉባኤ አጀንዳውን ያደረገው ሰብአዊ ቀውስን የተመለከተ ነው። ጉባኤው በህብረቱ አባል ሀገራት እንዲሁም በአጠቃላይ የአህጉሪቱን የተደራጀ የሰብአዊ ቀውስ አፈታት የፈተሸና ዘላቂ መፍትሄውንም የቃኘ ነበር። በዚሁ ልዩ የመሪዎች ጉባኤ ተሳታፊ የሆኑት የፌዴሪ ጠቅላይ ሚኒስትር አብይ አህመድ ታዲያ በአፍሪካ የሚታየው ሰብአዊ ቀውስ ለአህጉሪቱ እጅግ አሳሳቢ ከሆኑ አጀንዳዎች መካከል መሆኑን ጠቁመው አፍሪካ ቀንድን እንደ ማሳያ አንስተዋል። The humanitarian situation is a concerning development. ሰብአዊ ቀውስ አፍሪካን እጅጉን ከሚፈትኗት ጉዳዮች ዋናው ነው። ይህም የተደራጀ ምላሽ የሚፈልግ መሆኑ ይታወቃል። በተለይም የአፍሪካ ቀንድ በጣም በዚህ ቀውስ ከተጎዱ አካባቢዎች መካከል ነው። የአየር ንብረት ለውጥ የሰብአዊ ቀውሱን እጅግ አክብዶታል። በዚህ ዓመት የኢትዮጵያ የተወሰኑ ክፍሎች ታይቶ በማይታወቅ ድርቅ የተጠቁበት ሲሆን ይህም እጅግ ብዙ እንስሳት ለሞት ዳርጓል። ከዛ ባለፈም ለሚሊዮን ዜጎች መፈናቀል ምክንያት ሆኗል። መንግስት ከተለያዩ አካላት ጋር በመሆንም ይህን ማህበራዊና ኢኮኖሚያዊ ቀውስ መቀነስ ችሏል። ካለፉት ልምዶቻችን እንደተማርነው በተደጋጋሚ የሚከሰተው ድርቅ ጠንካራ የመከላከል አቅምን መገንባትና ፈጣን እርምጃ መውሰድ ወሳኝ ሚና እንደሚጫወቱ ነው። ከአየር ንብረት ለውጥ ተጽዕኖ ጋር ተያይዞ የሚከሰቱ ችግሮችን ለመቀነስ የኢትዮጵያን የአረንጓዴ አሻራ ተሞክሮ በበጎ ተጽዕኖ ፈጣሪነት ያነሱት ጠቅላይ ሚኒስትር አብይ አህመድ አክለውም ተሞክሮውን በፖሊሲ በማገዝና በእቅድ በመምራት ተጽዕኖን ለመቀነስ የሚያስችል አቅም ለመፍጠር እየተሄደበት ያለበትን መንገድ ለህብረቱ አባል አገራት ጠቁመዋል። Under the country's Green Legacy Initiative, Ethiopia has succeeded in mobilizing the public to engage. ኢትዮጵያ በወሰደችው የአረንጓዴ አሻራ መርሃ ግብር ህዝብን ማዕከል ያደረገ እንቅስቃሴ በማካሄድ በቢሊየን የሚቆጠሩ ችግኞች በየዓመቱ እየተከለች ነው። ይህ የተፈጠረውን ህዝባዊ መሰረት ያለው ኢትዮጵያን አረንጓዴ ማልበስ ተግባርን ለማስቀጠልም በሚቀጥሉ ጊዜያት በሀገሪቱ እጅጉን የተጎዱና የተራቆቱ አካባቢዎችን ወደ ተፈጥሮ ይዞታቸው መመለስ ይቻላል። በአየር ንብረት ለውጥ የተፈተነች ያለችውን ኢትዮጵያን መታደጊያ ይህ ብቻም አይደለም። ሀገር አቀፍ የምጣኔ ሀብት ማሻሻያ መርሃ ግብራችንም ራስን በምግብ ለመቻል የምናደርገውን ትግል እጅግ ይደግፍልናል ብለን እናምናለን። ለማሳያም የኩታ ገጠም እርሻና በመስኖ የለማ ስንዴም በስፋት ጥቅም ላይ በመዋል ውጤቱን ተመልክተናል። በኢትዮጵያ ሰሜናዊ ክፍል ያለው ሰብአዊ ቀውስ ከቀን ወደ ቀን እየተሻሻለ ስለመሆኑ ጠቅላይ ሚኒስትሩ ያነሱ ሲሆን በዓለም አቀፍ ደረጃ ያለውን የዋጋ ንረትና ጤናማ ባልሆነ የኢኮኖሚ እንቅስቃሴ ውስጥም ተኮኑ ድጋፍ ለሚያስፈልጋቸው ዜጎች በተለየ ትኩረት እየተሰራ ስለመሆኑ ለህብረቱ አስረድተዋል። We are also cognizant that the unfortunate humanitarian situation in the northern part of Ethiopia is improving. በሰሜኑ የኢትዮጵያ ክፍል ያለው የሰብአዊ ቀውስ ሁኔታ እጅጉን እየተሻሻለ መሄዱ ግልጽ ነው። በኮቪድ ተጽዕኖ ስር ወድቆ የነበረው የማህበራዊ ኢኮኖሚያዊ ቀውስ እንትተን በቅርቡም በዓለም አቀፍ ደረጃ የታየው የዋጋ ንረትንም ለመቋቋም ኢትዮጵያ ለሰብአዊ ድጋፍ የምታደርገውን ጥረት በትኩረት እየሰራችበት ነው። በዚህም በሚሊዮኖች ለሚቆጠሩ ተፈናቃዮችና ዜጎች መድረስ ተችሏል። የኢትዮጵያ መንግስት ዛሬም ሰብአዊ ቀውስ ውስጥ ለሚገኙ በትግራይ፣ በአፋርና በአማራ ለሚገኙ ዜጎች የማያቋርጥ ሰብአዊ ድጋፍ ለማድረግ ከየትኛውም ጊዜ በላይ ቁርጠኛ መሆኑን ልነግራችሁ እወዳለሁ። በንግግራቸው መዝጊያም ጠቅላይ ሚኒስትር አብይ አህመድ ዓለም አቀፉ ማህበረሰብ የሰብአዊ ድጋፍ አበርክቶቱን እንዲያጠናክር ጥሪ አቅርበዋል። In concluding, strengthening humanitarian response programs requires ለማጠናቀቅም የሰብአዊ ድጋፍ መርሃ ግብሮችን ማጠናከር ትልቅ ሀብትን ይጠይቃል። ይህም ከዓለም አቀፉ ማህበረሰብ ድጋፍ ውጭ ሊሟላ እንደማይችል ግልጽ ነው። ይህን መድረክ ለዓለም አቀፉ ማህበረሰብ በፋይናንስ ረገድ የሚያደርገውን ድጋፍ ለማጠናከር በሰብአዊ ቀውስ አስተዳደር ዙሪያ አፍሪካ ያለባትን ክፍተቶች እንድንሞላ
ሊያግዘን ይገባል የሚለውን መልእክት ማስተላለፍ ፈልጋለሁ። በ15ኛው ልዩ የአፍሪካ ህብረት የመሪዎች ጉባኤ የህብረቱ ዋና ጸሐፊ ሙሳ ፋቂ መሐመድን ጨምሮ አባል አገራቱ በመሪዎቻቸው ተሳትፈውበታል። በዚሁ በ15ኛው የአፍሪካ ህብረት ልዩ የመሪዎች ጉባኤ ላይ የተሳተፉት በአፍሪካ ህብረትና በተባበሩት መንግስታት የኢትዮጵያ ልዩ መልእክተኛ አምባሳደር ተስፋዬ ይልማ የጉባኤ ዓላማ በሰብአዊ ድጋፍ፣ በሽብርተኝነት እንደዚሁም ደግሞ ኢ ህገ መንግስታዊ በሆነ መንገድ የመንግስት ለውጥ ላይ ያተኮረ መሆኑን ገልጸው በቀጣይም ዘላቂ መፍትሄዎች የሚታዩበትን እድል እንደሚፈጥር ተናግረዋል። አሁን ያለውን ቀውስ የመፍታት አካሄዳችንን በጋራ አንድ ላይ ማድረግ እና ደግሞ ዘላቂ መፍትሄውንም አብሮ ማየት ከተቻለ አንድ የአፍሪካ የሰብአዊ ቀውስ መከላከያ ኤጀንሲ ማቋቋም፣ ገና አልተቋቋመም፣ ወደፊት በሀሳብ ደረጃ የተያዘ ነው። እነዚህን ነገሮች አንድ ላይ አሰባስቦ እና ሀብት ደግሞ የማሰባሰብ በዚሁ ፕሌጂንግ ኮንፈረንስ ይባላል እና ፕሌጂንግ ኮንፈረንስ ይጨምራል። ሶ የአፍሪካ መሪዎችም የዓለም አቀፍ ህብረተሰቡም ዩናይትድ ኔሽንስ ብዙ አካላት የሀብት ማሰባሰብ እንቅስቃሴ ማብሮ ያካሄዳሉ ማለት ነው። የዛሬው ስብሰባ ዋናው ዓላማ ይሄ ነው። አምባሳደር ተስፋዬ በነገው ዕለት የሚካሄደውን ልዩ ስብሰባ በተመለከተም ትኩረቱ ሽብርተኝነት ላይና እንደሆነም ነው በማብራሪያቸው ላይ የገለጹት። ቴሮሪዝም ደግሞ ይሄ ሽብርተኝነት እንደሚታወቀው ከኛ ከኢትዮጵያ የበለጠ ይህንን ጉዳይ የሚያውቀው ሰው የለም። ከዓለምና ከአፍሪካ በፊት ሽብርተኝነትን መታገል የጀመረች ሀገር ኢትዮጵያ ናት። አሁን ደግሞ ዓለም በሙሉ አብሮ፣ አፍሪካ በሙሉ አብሮ ከኢትዮጵያ ጎን ተሰልፎ እንታገል ሲል እኛ በግንባር ቀደምትነት አብረን የምንሰራበት ጉዳይ ነው። የተለያዩ ተቋሞች አሉ በዚህ ጉዳይ ላይ የሚሰሩ ተቀናጅተው አንድ ላይ ውጤት በሚያመጣ መልክ በአህጉር ደረጃ በዓለም አቀፍ ደረጃ እንዴት መንቀሳቀስ እንዳለባቸው የአቅጣጫ የሚያመላክት አጠቃላይ ደግሞ ዲክላሬሽን ይወጣል ማለት ነው በነገው ዕለት ከውይይቱ በኋላ። ቀደም ሲል የተከታተላችኋቸው በ15ኛው የአፍሪካ ህብረት ልዩ የመሪዎች ጉባኤ ላይ የተሳተፉት በአፍሪካ ህብረትና በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማን መልእክት ነበረ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቤኒሻንጉል ጉሙዝ ክልል ከማህበረሰቡ ወጥተው የክልሉን ሰላም በማደፍረስና ንጹሐን ዜጎችን በማጥቃት እኩይ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡ ለማድረግ በየደረጃው የሚገኙ የክልሉ አመራሮችና ምሁራን ኃላፊነታቸውን እንዲወጡ አሳሰቡ። ጠቅላይ ኤታማዦር ሹሙ ከዚሁ ጋር በተያያዘ ለቤኒሻንጉል ጉሙዝ ክልልና ህዝብ መንግስትም ጭምር መልእክታቸውን አስተላልፈዋል። ጀማል አህመድ ተከታትሎታል። የቤንሻንጉል ጉሙዝ ክልል መንግስት በክልሉ ሲከናወን በቆየው የህግ ማስከበር ስራ ከፍተኛ አስተዋጽኦ ላበረከቱ የጸጥታ አካላት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የሀገር መከላከያ ሰራዊት ከፍተኛ የስራ አመራሮች በተገኙበት እውቅናና ምስጋና ሰጥቷል። የክልሉ ርዕሰ መስተዳድር አቶ አሻርሊ ሀሰን ክልሉ አሁን ለደረሰበት አንጻራዊ ሰላም ሰራዊቱ ላበረከተው አስተዋጽኦ ምስጋና አቅርበዋል። ክልሉ የታላቁ የኢትዮጵያ ህዳሴ ግድብ ማዕከል በመሆኑ በውስጥና በውጭ ኃይል ሊደርስ የሚችለውን ትንኮሳ ለመመከት ሰራዊቱ ዝግጁ ሊሆን እንደሚገባ ርዕሰ መስተዳድሩ ጥሪያቸውን አቅርበዋል። በድንቅ የአመራር ጥበባችሁ፣ በአስገራሚ የውጊያ ክህሎታችሁ፣ በፍጹም የህዝብ ክብርና የሀገር ፍቅር ስሜት በተቃኘ ጀግንነታችሁ እኛ ብቻ ሳንሆን ጠላቶቻችንም ጭምር የሚያደንቋችሁ የጀግና መከላከያ ሰራዊታችን ከፍተኛ የጦር አዛዦች፣ ጄኔራል መኮንኖች፣ የክፍለ ጦር አዛዦች እና የሰራዊታችን አባላት በዚህ ታሪካዊ በዓል ላይ ለተገኛችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ይወዳል። መላ የኢትዮጵያውያን አሻራ ያረፈበት የመታደሳችን ተምሳሌት፣ የመበልጸጋችን አይቀሬነት ማሳያ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ከመሆኑ ጋር ተያይዞ በርካታ የውጭና የውስጥ ጽንፈኛ ኃይሎች ፍላጎት ማሽከርከሪያ ማዕከል እንደሚያደርገው ይታመናል። በመሆኑም በየትኛውም ጊዜ ሊከሰቱ የሚችሉ ትንኮሳዎች ፈጥኖ ለማምከን ወትሮ ዝግጅት ሆኖ መጠበቅ ያስፈልጋል። በዚህ ረገድ የተጀመረው ሁለንተናዊ ጥረቶች ከመቼም ጊዜ በላይ
አጥናክሮ ማስቀጠልም ይገባል። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በበኩላቸው የተበረከተው ዕውቅና የጸጥታ ኃይሉን ለማመስገንና ድል አብሳሪነቱን አጠናክሮ እንዲቀጥል ለማበረታታት ያለመ ነው ብለዋል። የዛሬው የዕውቅና የምስጋና ፕሮግራም የተጀመረውን የሕግ ማስከበር ስራ ተጠናክሮ እንዲቀጥል፣ የምንጊዜም ጠላቶቻችን የተጀመረውን የብልጽግና ጉዞ ለማደናቀፍ ጥረት ስለሚያደርጉ በጸጥታ መዋቅራችን ውስጥ መነሳሳት ለመፍጠርና አሁን የቆምንበት አንጻራዊ ሰላም የተቀናጀው የጸጥታ ኃይልና ሰላም ወዳዱ ህዝባችን መስዋዕትነት የመጣ ድል በመሆኑ ክብርና እውቅና ለመስጠት ነው። የክልሉ መንግስት ባከናወነው የእውቅናና ማበረታቻ መርሃ ግብር ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እውቅና ላገኙት የጸጥታ አካላት የእንኳን ደስ ያላችሁ መልእክት አስተላልፈዋል። ከክልሉ ማህበረሰብ ተው የክልሉን ሰላም የሚያውቁ አካላት ከተግባራቸው እንዲቆጠቡ የክልሉ አመራሮችና ምሁራን የሚጠበቅባቸውን ሁሉ እንዲያደርጉ ፊልድ ማርሻል ብርሃኑ ጁላ ጥሪ አቅርበዋል። እኛ ህዝብ እንዲተርፍ እንዲለማ በሰላም እንዲኖር ከሌሎቹ ጋር ተፋቅሮ እንዲኖር መንገድ እንዲገባለት እንዲማር ነው የምንፈልገው። ትግል ሰላማዊ ፖለቲካዊ ሲሆን ነው ውጤት የሚያመጣው። የኢትዮጵያ ህዝብ በሰላማዊ በፖለቲካዊ መንገድ ታግሎ ስርዓት ቀይሯል። ስለዚህ በቤንሻንጉል ጉሙዝ ክልል ያለ አንዱ ችግር ይሄ ነው። ይሄን ችግር አመራሩ፣ የጉሙዝ መሪዎች፣ የጉሙዝ ምሁራን ህዝቡን አድኑት፣ ወደ ቤቱ አስገቡት። በክልሉ አስተማማኝ ሰላም በማስፈን ህብረተሰቡ የልማትና የመልካም አስተዳደር ተጠቃሚ እንዲሆን የክልሉ መንግስት ከህብረተሰቡና ከጸጥታ ኃይሉ ጋር የጀመረውን ሰላም የማስከበር ስራ አጠናክሮ እንዲቀጥል ፊልድ ማርሻል ብርሃኑ ጁላ ጥሪያቸውን አቅርበዋል። የደቡብ ክልል የጸጥታ ምክር ቤት በወቅታዊ የክልሉ የጸጥታ ጉዳዮች ላይ ያተኮረ አስቸኳይ ውይይት መድረክ በወላይታ ሶዶ ከተማ አካሄደ። የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው የሀገራዊ ለውጡ መጀመሪያ ዓመታት በክልሉ በርካታ የጸጥታ ችግሮች መከሰቱን ጠቅሰው በዚህም ብዙዎች ተፈናቅለዋል፣ የሞት የአካል ጉዳትና የንብረት ውድመት መድረሱንም አንስተዋል። ባለፈው አንድ ወር በህግ ማስከበር ዘመቻው ከ1000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውንም ነው ርዕሰ መስተዳድሩ የተናገሩት። በደራሻ አካባቢ በተፈጠረ ችግር ህግ ለማስከበር ስራዎች እየሰራን እንገኛለን። በዚህ አካባቢ በዚህ ድርጊት ተሳትፏል ተብሎ የተጠረጠሩ ኃይሎችም በህግ ቁጥጥር ስር ለማዋል ጥረት ተደርጓል። እስካሁን ባለው ከ450 በላይ ተጠርጣሪዎች፣ እንደዚሁ 17 አመራሮች እና የጸጥታ ኃይሎች ጭምር በህግ ቁጥጥር ስር እንዲውሉ ተደርጓል። አሁንም ትጥቅ ይዘው ህብረተሰቡን አፍነው አሁንም አካባቢው ሰላም እንዳይረጋጋ ጸጥታ እንዳይኖር የሚያደርጉ የሽብር ቡድኖች አሉ። እነዚህ ቡድኖች ላይ የጀመርነው ስራ አጠናክረን የምንቀጥል ይሆናል። የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ እንደዘገበው ርዕሰ መስተዳድሩ ርስቱ ይርዳው በግጭቱ የህዝቡን ሰላምና ልማት ለማደናቀፍ ያለሙ ኃይሎችን መንግስት እንደማይታገስ ተናግረዋል። ዓላማው ሀገሪቱ ውስጥ ለዘመናት የተዘራው የልዩነት ትርክት፣ ያለመግባባት ትርክት ውጤት አፍርቶ ስርዓቱ እንዲፈርስ፣ ኢትዮጵያ እንድትበተን፣ ህዝቦች እንዳይደማመጡ ለማድረግ እና በአጠቃላይ ለውጥ ጉዞውን ለመቀልበስ ታስቦ ታቅዶ እየተመራ ስለነበረ ነው። የመንግስት ትጥቅ ዘርፈው የጸጥታ ኃይሎቻችን ላይ ጭፍጨፋ አካሂደው የፖለቲካ አመራሮቻችን ላይ ዘግናኝ በሆነ መንገድ ግድያ ፈጽመው አሁንም እዛ አካባቢ ከመንግስት ቁጥጥር ውጪ እናደርጋለን ብለው የመሸጉ ኃይሎች በምንም መንገድ መንግስት የማይታገስ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም።
ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሰረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። አሸባሪው የህወሓት ቡድን በጤናና በትምህርት ተቋማት ላይ ከፍተኛ ውድመትና ዝርፊያ ፈጽሟል። ተቋማቱ በኢትዮጵያውያን ትብብር በተወሰነ አቅማቸውም ቢሆን አገልግሎት መስጠት በጀመሩ ማግስት ደግሞ ቡድኑ ለዳግም ወረራ እየተዘጋጀ ነው ይለናል ቀጣዩ የፋሲካው ታደሰ ዝርዝር ዘገባ። ባለም አቀፉ የጦር ህግ ውግዝ ከተደረጉ ድርጊቶች መካከል የንጹሃን መገልገያዎችን እንደ ምሽግ መጠቀምና የጥቃት ኢላማ ለማድረግ አንዱ ነው። ወገኖቹን እንደ ጥላት አድርጎ የተነሳው ሽብርተኛው ቡድን ግን የጤናና ትምህርት ተቋማት ዋነኛ ኢላማዎቹ ነበሩ። በወረራ በቆየባቸው የአማራና አፋር ክልሎች በሺዎች የሚቆጠሩ የጤና ተቋማትን አውድሟል። ማውደም ያልቻለውንም ዘርፎ የሚሊዮኖችን ጤና አቃውሷል። እናቶችን መበደል ነው፣ እንደገና ደግሞ የዘር ማጥፋት ነገር ነው እንጂ እንደዚህ ሕክምና መውሰድ እያለበት ዝም ብሎ እንደዚህ አፍኖ መግደል ከባድ ነው፣ በጣም ከባድ ነው። እስካሁን ድረስ ታክማት እድን ነበር፣ በሳምንት ውስጥ እድን ነበር፣ ግን እንዳያርገው ውድምድም ማድረጉ ተሰቃይ ስንት ስንት ልጄ እዚህ ወላድ ነበረች፣ እዚህ ተወልጃለች ተብላ ዘጠኛዋ ገብቶ አጋጣሚ ምጧ መጣ። የት ትውለድ ተሰቃይታ በአሳር የባህልም ገባ የማይቻል ሆነ። እንደምንም ብሎ በፈጣሪ ፍቃድ ልጁ ታፍኖ ሞተ፣ እሷ ተረፈችልኝ። በአማራ ክልል ከ2000 በላይ የጤና ተቋማትን ያወደመው ጨካኙ ቡድን የተደፈሩ ሴቶች እንኳን መታከሚያ እንዲያጡ አድርጎ በደሉ ድርብ ድርብርብ ሆኗል። በአፋር ክልልም በግፍ ጭፍጨፋው የቆሰሉ በሕክምና ጦት ሕይወታቸው አልፏል። ለዘላቂ የአካል ጉዳት የተዳረጉትም እልፍ ናቸው። በጤና ተቋማቱ ላይ የተፈጸመው ውድመትና ዝርፊያም እጅግ አሳፋሪ ነበር። ዓላማ የሌላቸው ናቸው። ዓላማ ያለው ሰው ቢሆን መንግስት እሆናለሁ ብሎ የመንግስት ተቀናቃይ የሆነ ቢሆን ተቋማትን እያበረታታ ተቋማትን አይዟችሁ እያለ ይሄዳል እንጂ ተቋማትን አይዘርፍም። በነገራችን ላይ የጤና ተቋም ከሁሉ ለየት የሚያደርገው ወገንም ጠላትም አይልም፣ የመጣለትን ሙሉ ለሙሉ አገልግሎት ነው የሚሰጠው። ይህን የሚያስብ ሰው ደግሞ ይህን የሚያስብ ጭንቅላት ያለው ሰው ደግሞ ጤና ተቋማትን እንደዚህ አይመዘብርም፣ ሆስፒታሎችን አይሰብርም፣ ጤና ጣቢያዎችን አይሰብርም፣ ጤና ኬላዎችን አይሰብርም። ትምህርት ቤቶችን የጦር ምሽግ አድርጎ ያፈራረሰው ቡድን ወንበሮችን ማገዶ አድርጎ በሚሊዮኖች የነገ ህይወት ተጫውቷል። የቡድኑ የጥፋት እርምጃ ከ2 ሚሊዮን በላይ ተማሪዎችን ከትምህርት ገበታ ውጭ አድርጓል። በትንሿ ኢትዮጵያ የተመሰሉ ከፍተኛ የትምህርት ተቋማትም በቡድኑ ዘራፊ ክንፍ ኢላማ ተደርገው ከፍተኛ ዝርፊያ ተፈጽሞባቸዋል። ሲንት የተደፋበት ማሽነሮችም አሉ፣ የቲችንግ ኤዶችም አሉ፣ ኢንስትራክሽናል ሚዲያዎችም አሉ። በጣም ብዙ የሚባል ይሄ የሚባል ችግር አይደለም ያስከስቶ የሄደው። ስራው ጥፋቱ ስለሆነ ዋናው የሚፈልገውን ጥፋት አጥፍቶ ነው የሄደው። ይህን አጠቃላይ በመጋሌ ወረዳ ብቻ ሳይሆን በአጠቃላይ በአፋር ክልል እንደ ኢትዮጵያ አደገኛ ክስቶችን መስራት አይነተኛ ባህሪው ስለሆነ ትምህርቶች ላይ ለማጋገም ወደፊቱን ደግሞ ትምህርቱን ለመራመድ ከፍተኛ ችግር ሆኖ ነው የሚሄደው። ስንት ልጅ ትምህርት ነው የነበረው? እዚህ እኔ ትምህርት ቤት ዘብዕን የነበረው ስንት ማዓት ነው 12 ክፍል እዚህ ያምራል ኩለች። አሁን ማንም ልጅ የለም። አሸባሪው ህወሓት በዳስ ለሚማሩ የዋግምራ ታዳጊዎች የተሰራ ትምህርት ቤትንም ከጥቅም ውጭ በማድረግ የህፃናቱን የነገ ህይወት ለማጨለም ሞክሯል። ህፃናቶች ትንሽ ደስ ብሏቸው ሳይጠግቡ እነዚህ ህፃናቶች ትንሽ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይንም ደግሞ ምክንያት ሆኖ እኔ እንኳን ሰርቼ ሳይሆን ምክንያት ሆኖ ከወጣ ውስጥ እንዲሉ ፍላጎቴ ነበረ። ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል። የደረሰው ውድመት በቢሊየን የሚቆጠር ገንዘብና ጊዜ የሚጠይቅ ቢሆንም ኢትዮጵያውያን ከየአቅጣጫው ተባብረው ተቋማቱ ዳግም ስራ እንዲጀምሩ ተደርጓል። ማፍረስ መገለጫ የሆነው ቡድን ግን የታመመን ፈውስ መስጫዎቹን፣ እውቀት መዝሪያዎቹን ዳግም ለማውደምና ለመዝረፍ እየተሰናዳ ነው።
ይህ በእንዲህ እንዳለ አሸባሪው የህወሓት ቡድን ለዳግም ጥፋት መነሳቱና ማቀዱ የቡድኑን ህዝባዊ ዓላማ የሌለውና ሰላምንም የማይሻ ስለመሆኑ ማሳያ መሆኑ ተገለጸ። ይህ የተገለጸው የኢቲቪ ዳጉ ፕሮግራም በተካሄደ ውይይት ላይ ነው። የተከታተለው ሙሐሙድ አልቃድር ነው። ንጹሐን ዜጎችን በጅምላ ጨፍጭፎ ንብረትን በመዘረፍና የተቀደሱ ስፍራዎችን በማቃጠል በኢትዮጵያ ላይ አያሌ ጥፋቶችን ያደረሰው ህወሓት ለዳግም ጥፋት እቅድ ውስጥ መሆኑን፣ ህወሓት ተፈጥሯዊ ባህሪው ጦርነት መሆኑ ማሳያ መሆኑን በኢቲቪ ዳጉ ወቅታዊ ዝግጅት ላይ ተገልጿል። አሁን ህወሓት ማለሊት እንደገና ራሱን አደራጅቶ በእረፍት ላይ ቆይቶ ለእንደገና ጦርነት መነሳቱና መነሳሳቱን እየሰማን ነው። ያው አሁን እየሰማን ነው እንጂ የማይጠበቅ አይደለም። ለምን ይህ ኃይል ፖለቲካዊ ተፈጥሮ ያለ ጦርነት መኖር አይችልም። የህወሓት ማለሊት አጸናነስ አመሰራረት ከጅምሩ ጀምሮ ስርዓት የማዳን አሮጌን ስርዓት የማዳን የማስቀጠል የሰለቸን ገጽ አስወግዶ በአዲስ ቅብ ተገልጾ ጸረ ህዝብ ስርዓት እንዲቀጥል የማድረግ ተልእኮ ነው። ተፈጥሮ ቡድን ነው። ስለዚህ ልደቱ ውልደቱ ራሱ ጦርነትን ያወጀ ነው። ከዛ በኋላ ታሪኩን ስታዩ በጣም በሚያስፈራ ሁኔታ አሁን ላይ ቁጭ ብለሽ ወደኋላ ስታስቢ በዚህ የፖለቲካ ድርጅት የጠፋው ኢትዮጵያዊ ህወሓት ለዳግም ጥፋት ማቀዱ ድርጅቱ ህዝባዊ ዓላማን አንግቦ የማይንቀሳቀስና ሰላምን የማይሻ መሆኑን የገለጹት አቶ ተሻለ ህወሓት የትግራይን ህዝብ የህልውና ጥያቄ ውስጥ አስገብቶታል ይላሉ። ትግራይ ህዝብ ግን እነሱ በሄዱት መንገድ ሄደን የደረሰበት ደረጃ አሁን የኑሮ መሻሻል ጥያቄ፣ የተሻለ ማህበራዊ ህይወትን የማግኘት ጥያቄ፣ የፖለቲካ ስልጣን የመጋራት ጥያቄ፣ የፍትህ ጥያቄ፣ የዴሞክራሲ ጥያቄ አይደለም። አሁን የመኖርና ያለመኖር ጥያቄ። የማህበረሰብ አንቂ የሆኑት መጋቢ ዮሐንስ ኃይሉ ያለፉት ዓመታት ጥፋቶችን በውይይትና ምክክር ለመፍታት ጥረቶች በሚደረጉበት በዚህ ሰዓት ህወሓት ለዳግም ጥፋት መነሳቱ ቅስም ሰባሪ መሆኑን ያነሳሉ። መንግስታዊ ያልሆነ እርቅ አፈላላጊ ኮሚሽን ፈጥሮ የእርቅ ተስፋ ጭላንጭል ለትግራይ ህዝብም ለጠቅላላ ኢትዮጵያ ህዝብም በትግራይ ባለው ግጭት ዋንኛ መነሻነት በአጠቃላይ በጎሳዎች ላይ በብሔሮች ላይ በሃይማኖቶች ላይ በእነዚህ ባለፉት 30 ዓመታት የተዘሩትን ክፉ ዘሮች የመንቀልና የማስታረቅ ስራ ለመስራት ዝግጅት ላይ ባለበት ጊዜ እንደገና ሌላ ዙር የእልቂት ድግስ፣ ሌላ የጦርነት ጉሰማ እየሰማን ያለንበት በጣም ልብ የሚሰብር በጣም የሚያሳዝን በተለይ እንደ ትግራይ ተወላጅ ምንድን ነው ነገ የትግራይ እናቶች ተስፋ፣ የትግራይ ህዝብ ኮንትሪቢሽን ነገ በኢትዮጵያ ላይ ምንድን ነው ብለን እጅግ በሚያሳዝን ሁኔታ ልብ በሚሰብር ሁኔታ እንድንገኝ ያደረገ ዝግጅት እንዳለ እያየን ነው። ተናስተልን እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ሸሮች ለምሳሌ ሊሆን ይችላል የሚሸጡት ወይ ሰላማዊ መሸጡ
የቲቪ ዜና 57ን የተከታተላችሁ አላችሁት። በመግቢያችን ላይ እንዳልነው የሰዓቱ የቲቪ ዜና 57 ከዋናው ከአዲስ አበባ ስቱዲዮ በተጨማሪ ከኢቲቪ ባህር ዳር ስቱዲዮም ነው የሚቀርበው። አሁን የአየር ጊዜው ወደ ባህር ዳር ስቱዲዮ ነው የሚወስደን። መታሰቢያ ደረጃ እየጠበቀቻችሁ ነው። መታሰቢያ መቀጠል ትችላለች። አመሰግናለሁኝ ተመስገን። ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ኢቲቪ 57 ባህር ዳር ከሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀጥል ይሆናል። እዚህ ከተሰናዱ ዜናዎች ጋር መታሰቢያ ደረጀ ነኝ፣ ቆይታም አደርገው አብራችሁን ሁኑ። ህገወጥነትን ለመከላከል እየተሰራ ያለው ህግ የማስከበር ስራ ተጠናክሮ መቀጠል እንዳለበት የምዕራብ ጎጃም ዞን የፍኖተ ሰላም ከተማና የሰሜን ሸዋ ዞን ነዋሪዎች ጠየቁ። ሪፖርተራችን ሙሉ ግርማይና የምዕራብ ጎጃም ዞን ኮሚኒኬሽን መምሪያ አስተያየቶቹን አሰባስቧል። እንከታተል። በእውነቱ አንዱ ትልቁ ለሀገራችን ፈተና የሆነው ስርዓት አልበኝነት ነበር። ጉልበተኞች ቀምተው የሚወስዱበት፣ ነገረኞች፣ አድመኞች፣ ተንኮለኞች ነግሰው የወጡበት ነበር። ሰው ገበያ ወጥቶ ሰርቶ በላቡ በወዙ ለማግኘት የተቸገረበት ነበር። ከዚያም ልፍ ሲል ደግሞ ህገ ወጥ መሳሪያ በየእልቅሶው፣ በየማህበሩ፣ በየሰርግ ቤቱ፣ በየክብረ በዓሉ ተኩስ ነው። ይህ ደግሞ ምን ያመላክታል? እኛ ድምፀ ጸባይት እናለው። ምን ማለት ነው? የጦርነት ምልክት፣ ጦር ጠማኝ ማለት ነው። እና እንደ ቤተክርስቲያኒቱም ተኩስ አትልም፣ ግደል አትልም፣ ስረቅ አትልም። ቤተክርስቲያኒቱ አትስረቅ፣ አትግደል፣ አታመንዝር፣ የሰው ሀሰት የሰውን በሀሰት አትኮንን ብላ ነው ቤተክርስቲያን የምታስተምርና እንደ ሃይማኖትም ስናየው ይሄ ህግ ማስከበሩ አሁን ካለፈውና ሰሞኑን ከተደረገው ሰማይና ምድር ነው ስናየው። ምክንያቱ አሁን ሰው መሸት ካለ በጣም ተጠራጥሮ ነበር የሚወጣ። ሰሞኑን ግን ህግ ማስከበር ሲጀምር በጣም ትልቅ የሆነ ለውጥ አለ። ተኩስ ነበረ በከተማው ላይ፣ ሌሊትም ቀንም መሳሪያ የበዛበት ነበረ። ያ መሳሪያ መድረሻ ነበር ያጣ ነው። በየቦታው ይተኮሳል። በገበያም ስትሄድ ይተኮሳል፣ ለቅሶ ቦታም ይተኮሳል። ማታ እንደውም አገር የፈረሰ ነው የሚመስለው፣ ከፍተኛ ተኩስ ነበረ እና ያንን መንግስት በመከታተል በየቀበሌዎችም ነገሮችን በማውረድ አላል በመወያየት መንግስት ያን ነገር ሊያስቆምልን ችሏል። ያ በጣም ጥሩ ሁኔታ ሆናል። ፈር እየያዘ መልክ እየያዘ የሄደበት ሁኔታ ነው ያለው። ይሄ የወረደው መመሪያ በጣም ቆንጆ ነው። አሁን ስርዓት የሚይዝበት ነው። እንደ ህብረተሰቡ ያለውን ችግር ለምሳሌ የተለየ አካሄድ የሚሄድ ነገር ካለ ህገወጥ ነገርም ሲሰራ ካየ ይህንን ጥቆማ መስጠት አለበት ህብረተሰቡ። ማንም ሰው ይህንን ህገወጥ ድርጊቶች የሚሰሩትን ጥቆማ ሊያደርግ ይገባል። ደግሞ እያደረገ ነው። አሁንም ደግሞ ልብሱን ለብሰው የሚንቀሳቀሱና ዘረፋ የሚያካሄዱ ካሉ ያን መጠቆም ግዴታችን ነው። በሰላም ወጥቶ መግባት የማይቻልበት ሁሉ በፍርሃት የሚወጠርበት የኢኮኖሚ ጥገኛ የምንሆንበት ሁኔታ ነው የነበረው እና በተለይ በዚህ በትጥቅ አያያዝ ስርዓቱ በቃ ቅጥ ያጣ ሆቴል ውስጥ መሳሪያ ተይዞ እየተገባ ህብረተሰቡ በሰላም ተዝናንቶ እንኳን እንዳይገባ መንገድ ላይ ሁሉ መሳሪያ ተሸካሚ በመሆኑ በጣም ከባድ ችግር ውስጥ ነው የነበር ነው። አሁን ያ ሁሉ ነገር በዚህ በአጭር ጊዜ ውስጥ እየተቀረፈ ነው ያለው። በእኛ በማህበረሰቡ በኩል እንግዲህ ህግና ስርዓትን ማክበርና ማስከበር፣ በአንድ በኩል ህብረተሰቡ ህግና ስርዓትን ማክበር መቻል አለበት፣ ለጸጥታ አካላት መተባበር መቻል አለበት። ከህግ ማስከበር አኳያ መንግስት እየወሰደ ያለ እርምጃ አሁን በጣም መልካም ጥሩ ነው። እኛ መንግስት የለም ወይ እስከምንልበት ደረጃ ደርሰን ነበረ። ቀን መሽቶ ሌሊቱ እንዴት ይነጋል እያልን ነበረ። አሁን ግን መንግስት ባደረገው የህግ ማስከበር እርምጃ ጥሩ ስራ እየሰራ ነው። ምክንያቱም በሁለቱም ላይ የአማራ ልዩ ኃይልን በማስቀመጥ አሁን ወንጀለኞችን በመያዝ ጸብ እንዳይቀጥል በማቋረጥ ትልቅ ስራ እየሰራ ነው። ይሄ ህግ ማስከበር ስራው ተጠናክሮ ቢቀጥል ጥሩ ነው። ለምን ብትል የሰው ልጅ በአሁኑ ሰዓት በፍርሃት ላይ ነው ያለው። ወጥቶ መግባት ገብቶ መውጣት በሚፈራበት ሰዓት ነው ያለው። አሁን መጣ አልመጣ እየተባለ ነው ያለው። ስለዚህ ህግ የላላበት ዘመን ላይ ነው ያለ ነው። ህግ የማስከበሩ ስራ በዚሁ ቢቀጥል ደስ ይላል። ፋኖንም ብለው በፋኖ ስም የሚነግዱ አሉ። እነሱን የበለጠ ፋኖችን በማጠናከር ፋኖች ራሳቸው እንዲያጋልጡ ማድረግ ነው። ስለዚህ ህግ ማስከበሩ ቢቀጥል ጥሩ ነው። ትንሽ ህገ ወጥ የሆኑ ነገሮች አልፎ አልፎ ስለሚታዩ ማለት በከተማ ውስጥ
በአማራ ክልል እየተካሄደ ካለው የህግ ማስከበር ዘመቻ ጋር ተያይዞ በዚህ በባህር ዳር ስቱዲዮ ተገኝተው ተጨማሪ ማብራሪያ የሰጡት የአማራ ክልል ሰላምና ጸጥታ ቢሮ ኃላፊው አቶ ደሳለኝ ጣሰው የክልሉን ሰላም የሚያውኩ ችግሮች መፈጠራቸውን ጠቅሰው በጸጥታ ኃይሉና በህብረተሰቡ አማካኝነት የመከላከል ስራዎች እየተሰሩ ስለመሆናቸው አንስተዋል። የሰላምና ደህንነት ስጋት ነበር፣ የመሬት ወረራ ነበር። ግለሰቦች በፈጸሙት ወንጀል ወደ ህግ ቀርበው የሚጠየቁት በጣም አነሳ ነበር። የመንግስት የጸጥታ መዋቅር እንቅስቃሴንም ጭምር አልፎ አልፎ የሚገታ የመንግስት መስተዳድር አካላት ለዜጎች አገልግሎት በመስጠት ረገድ ምቹ ሁኔታ እንዳይፈጠር የሚያደርጉ የተደበላለቀ የጸጥታ ችግሮች ነበሩብን። አሁን እሱን በማስተካከል ረገድ በጣም ሰፊ ስራ በመሰራቱ ህብረተሰባችንም ከጎናችን ሆኖ እያገዘ መረጃዎች እየሰጠ በርካታ ስራዎች በሰሞኑ ተሰርቷል። በክልሉ በጸጥታ በኩል የተገኘው ውጤት ማህበረሰቡ በሰጠው አስተያየት መሰረት የተሰራ በመሆኑ አሁንም ከህብረተሰቡ ጋር ህግን የማስከበር ስራው ተጠናክሮ ይቀጥላል ብለዋል ኃላፊው። ትልቅ ተስፋ የሰጠና ወደኋላ እንዳይመለስ አጠናክረን እንድንቀጽል የሚያደርጉ ግብዓቶች ነው እየተሰጡ ያሉ። አሁን በተጨባጭ በያዝናቸው ለአብነት ብንወስድ ወደ 293 የሚሆን በነፍስ ግድያ የሚፈለጉ ግን እስካሁን ያላዝናቸው አሁን በዚህ የተያዙ ናቸው። 1122 አካባቢ ጸጉረ ልውጦች ተይዘዋል። እነዚህ ጸጉረ ልውጦች ከጠላት ጋር የሚወራረሱ ናቸው። ወደ ሌላ ዜና አልፋለሁኝ። ወጣቶች ወደ ስራ ለመግባት የሚገጥሟቸውን ችግሮች ለማቃለል የአንድ ማዕከል አገልግሎትን ማጠናከር እንደሚገባ ተገለጸ። የአንድ ማዕከል አገልግሎትን ለማስፋፋት በሚያስችሉ ጉዳዮች ላይ የሚመክር ሀገር አቀፍ የውይይት መድረክ በባህር ዳር ከተማ ተካሂዷል። ይሄ ነው ዋጋቸውን የተከታተለው። የአንድ ማዕከል አገልግሎትን ለማስፋፋት በሚቻልበት ጉዳይ ላይ የሚመክር ሀገር አቀፍ የውይይት መድረክ በባህር ዳር ተካሂዷል። በመድረኩም የፌዴራልና የክልሎች የዘርፉ የስራ ኃላፊዎችና የአንድ ማዕከል አገልግሎት አስተባባሪዎች ተገኝተዋል። የስራና ክህሎት ሚኒስትር ዴታ አቶ ንጉሱ ጥላሁን የአንድ ማዕከል አገልግሎት ለስራ ዕድል ፈጠራው የጎላ ሚና የሚጫወት ቢሆንም በሚፈለገው ልክ ተግባራዊ አለመደረጉን ተናግረዋል። ስራ ፈላጊው ሳይጉላላ ያለውን ጸጋ አይቶ የሚለይበት የሚሰለጥንበት የሚደራጅበት የብድር አገልግሎት የሚያገኝበት የመስሪያና የመሸጫ ቦታ የሚያገኝበት የኢንዱስትሪ ኤክስቴንሽን አገልግሎት የሚያገኝበትና ለሽግግር የሚመቻችበት ነው። እነዚህን የሚሰሩ ዘርፎች በአንድ መስኮት ውስጥ ተቀምጠው አገልግሎት የሚሰጡበት ነው። የመጀመሪያው ነገር ተቋማቱን ከማቋቋም፣ ሁለተኛ ተቋቁሞ እንኳን ቢሆን የተሟላ የሰው ኃይል ማሟላት ችግር አለ። የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አወቀ ዘመነ በክልሉ ያሉት 373 የአንድ ማዕከል አገልግሎት ሰጪ ጣቢያዎች ቁጥራቸው በቂ ካለመሆኑን በላይ የተሟላ አገልግሎት እያቀረቡ አለመሆኑን ያነሳሉ። ከምዝገባ እስከ ተደራጅቶ እስከ መውጣት ድረስ እዛች ላይ ተጠናቆ መውጣት አለበት የሚል ሳቢነት አለው የአንድ ማዕከል። ነገር ግን ይህን የሚያሟሉ እጅግ በጣም ትንሽ ቁጥር ያላቸው ናቸው። ለዚህ ደግሞ ከቢሮቸው እስከ መሰረተ ልማታቸው ፊዚካል የሆነው ቢሮ አቅርቦት የሰው ኃይል ማሟላት ሲደመር ደግሞ መሰረተ ልማት አቅርቦት ጋር ተያይዞ ሲደመር ሌሎቹ ቢሮም ያላቸው ኮሚትመንት የገቢዎች ኮሚትድ መሆን አለበት፣ ንግድ ኮሚትድ መሆን አለበት፣ የማይክሮባንክ ወደዚህ በብድር ስርዓት ውስጥ ያሉ ማይክሮባንክ ኮሚትድ መሆን አለበት። እነዚህ የአንድ ማዕከላት ሙያተኛ መድቦ ለማሰራት ማዕከላቱን ለማስፋፋት ማነቁ የሆኑ የአደረጃጀት የግብዓትና የሰው ኃይል ችግሮችን መፍታት እንደሚያስፈልግም የክልሎች የዘርፉ የስራ ኃላፊዎች ይናገራሉ። ማዕከል አስተባባሪ ምንድን ነው የሚያከናውነው የሚለውን ሞር ግንዛቤ መስጠት ይጠበቅብናል ማለት ነው። በቀጣይ ሌላው ደግሞ ከግብዓት ክፍተቶች ይኖሩብናል። አሁን ያሰብነው አዲስ መዋቅር ዘርግተናል። በአዲሱ ቢሮ መሰረት ስትራክቸር መሰረት ለሲቢ አቀርበናል። አትሊስት 8 16ቱን ባቻል መዋቅሩ እንደሚያሳይ በ8 ሰው ኃይል ተሞልቷለት። ባጀት እንዲመደብና በስራው እንዲጀመር የሚያስፈልገው ስልጠና ደግሞ እንዲሰጣቸው። የስራና ክህሎት ሚኒስትር ዴታው አቶ ንጉሱ ጥላሁን በየደረጃው ያለው አመራር ማዕከላቱ ውጤታማ እንዲሆኑ በትኩረት ሊሰራ እንደሚገባ ጠቁመዋል። ከሚፈለገው በጣም የራቀና የሌሉም ተቋማት ስለሆኑ እንደው የተሻሉትን ተሞክሮች በመውሰድ ማስፋት፣ ከፍተኛ ችግር ያለባቸውንና ደግሞ ምንም የሌሉትን በደንብ ነቅሰን ለይተን ከአመራሩ ጋር በየደረጃው ተነጋግሮ እነዚህን ችግሮች መፍታት የመጀመሪያው ነገር የስራ እድል ፈጠራን ስራ
በባለቤትነት መያዝ ማለት እነዚህን ማዕከላት መያዝና ማቋቋም አቋቁሞ መደገፍ ስለሆነ በዚህ ደረጃ መግባባት ላይ ለመድረስ ይሄኛው አሁን የምንገኝበት ወቅት የሚቀጥለውንም ዓመት እቅድ ለማዘጋጀት መነሻ ስለሚሆን የመጀመሪያና መነሻ ነው ማለት ነው። በሀገር አቀፍ ደረጃ ለስራ ፈላጊ ዜጎች የአንድ ማዕከል አገልግሎት የሚሰጡ ከ2000 በላይ ጣቢያዎች መኖራቸውም ተገልጿል። ተመልካቾቻችን ለአርብ ምሽት ኢቲቪ 57 ዜና ዘገባዎች ከዚህ ከባህር ዳር ስቱዲዮ የተዘጋጁት እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ኢቲቪ 57 ከዋናው ስቱዲዮ ይቀጥላል። መልካም ምሽት። አመሰግናለሁኝ መታሰቢያ። አሁን ዋና ዋና ዜናዎቹን እናስታውሳችኋለን። በኢትዮጵያ ሰሜናዊ ክፍል ለሚገኙ ዜጎች ሰብአዊ ድጋፍ በማድረግ በትኩረት የሰራ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ በ15ኛው የአፍሪካ ህብረት ልዩ የመሪዎች ጉባኤ ማላቦ ላይ ገለጹ። ህገ ወጥነትን ለመከላከል እየተሰራ ያለው ህግ የማስከበር ስራ ተጠናክሮ መቀጠል እንዳለበት የምዕራብ ጎጃም ዞን የፍኖተ ሰላም ከተማና የሰሜን ሸዋ ዞን ነዋሪዎችም ተናገሩ። ከውጭ የዜና ምንጭ፣ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ሀገራቸው የኒውክሌር ኃይል ጣቢያዎቿን ዳግም ወደ ስራ የማስገባት እቅድ እንዳላት አስታወቁም። ለአፍሪካ አንድነትና ብልጽግና ሁሉም በጋራ ሊሰራ እንደሚገባም ተጠቆመ። ከተለያዩ የአፍሪካ ሀገራት የተውጣጡ ወጣቶች በአዲስ አበባ የተከናወኑ ትልልቅ ፕሮጀክቶችን ሲጎበኙ ነው ይሄ የተገለጸው። የተከታተለችው አለም ይልፉ ናት። የአፍሪካ ቀን በየአመቱ ግንቦት 17 የሚከበር ሲሆን የአፍሪካ ህብረት የተመሰረተበትን እለት በማሰብ ይከበራል። የአንድነት ድርጅቱ የተመሰረተው አፍሪካውያንን ከቅኝ ግዛት ቀንበር ለማላቀቅ ሲሆን የአሁኑም ትውልድ የፓን አፍሪካን ራዕይ በማስቀጠል ለአህጉሪቱ አንድነትና ብልጽግና በጋራ ሊሰሩ እንደሚገባ ተጠቁሟል። We can hear our forefathers inside our spirits calling us and we need to realize that we are one people. በአህጉራችን በአፍሪካ ትልቅ እምነት ስላለን ነው። ልጆቿ እንደ የተሰባሰብ ነው ይመስለኛል። የቀደሙት የአፍሪካ ልጅ የሆኑት የእኛ እናትና አባት ፓን አፍሪካዊ መንፈስ ከውስጣቸው የሚገኝ ነው። አፍሪካውያን ምንም እንኳን አንዳንድ ችግሮች ቢኖሩብንም በዚች ፕላኔት ወደ የትኛውም ቦታ ብንጓዝ እኛ አፍሪካውያን ነን። ስለዚህም አንዳችን ለሌላችን ተስፋ መሆን ይኖርብናል። The Adwa victory, which is really showing, it was really showing the unity of the African አድዋ ድል የአፍሪካውያን ህብረትና አንድነት ምን ውጤት ማሳካት እንደሚችል በተጨባጭ የሚያስገነዝብ አኩሪ ታሪካችን ነው። የአድዋ ድል የወቅቱን ቅኝ ገዢዎች አንበረከከ ድል ነውና እኛም በምንገኝበት ዘመን የድረ ቅኝ አገዛዝ ድርጊቶችን መታገል ይኖርብናል። ለዚህ ደግሞ ከሁሉ አስቀድመን አፍሪካዊ አንድነታችንና ትብብራችን ላይ ማተኮር ይኖርብናል። በአፍሪካ ቀን በፓን አፍሪካ ጉባኤ የተሳተፉ ከተለያዩ የአፍሪካ ሀገራት የተውጣጡ ወጣቶች የአፍሪካ የዲፕሎማቶች መቀመጫ በሆነችው በአዲስ አበባ የተገነቡ ትልልቅ ፕሮጀክቶችን ጎብኝተዋል። በመዲናዋ ባደረጉት ጉብኝት አዳዲስ ግንባታዎችን የተመለከቱት ወጣቶቹ ይህም አህጉራችን አፍሪካን ምን ያህል መለወጥ እንደሚቻል ማሳያ መሆኑ A great achievement for the Africa and also for the youth also as well. በአዲስ አበባ ተዘዋውሬ የተመለከትኳቸው ግንባታዎችና ፕሮጀክቶች
በአህጉር ደረጃ ለአፍሪካ ጭምር የስኬት ማሳያ ናቸው። ለአፍሪካዊ ወጣቶችም ትልቅ መነቃቃት የሚፈጥር ነው። ሌሎች የአፍሪካ ሀገራት ከዚህ የሚማሩት ነገር ይኖራል። የአፍሪካ ዜጎች ለጉብኝት ከአፍሪካ ውጪ ወደ ሆኑ ሀገራት ከምንጓዝ እዚሁ አፍሪካ ውስጥ የሚገኙ መስህቦችን ብንጎበኝ ጠቃሚ ነው የሚል ምክር አለኝ። በአዲስ አበባ ያደረግነው ጉብኝት በእውነቱ በጣም የሚያስደስት ነው። አንደኛ ከተለያዩ የአፍሪካ ሀገራት የተውጣጣን ሆነን ነው እዚህ የተገኘ ነው። በዚያ ላይ እዚህ ቦታ የእናት ተፈጥሮ፣ የእናት ምድር፣ በተለይም የእናት አፍሪካ ተፈጥሮዎችን ማየትና ማድነቅ አስችሎናል። ለአፍሪካውያን ከቅኝ ግዛት መላቀቅ ጀግኖች አባቶችና እናቶች ያደረጉትን ተጋድሎ በማስታወስ የአሁኑም ትውልድ ለሀገሪቱ እድገት በጋራ ሊሰራ እንደሚገባ ወጣቶቹ አሳስበዋል። በጣና ሐይቅና ሌሎች የውሃ አካላት ላይ የአሳ ሀብትን ጨምሮ በብዝሃ ሕይወት ላይ እየደረሰ ያለው ችግር እንዲፈታ በትኩረት ሊሰራ ይገባል ሲሉ የዘርፉ ተመራማሪዎችና ባለድርሻ አካላት ጥያቄያቸውን አቅርበዋል። ሕገወጥ የማስገሪያ መረብ፣ ልቅ እርሻና የውሃ ማዕከላት ደህንነትን ታሳቢ ያደረገ ልማት ደግሞ በብዝሃ ሕይወቱ ላይ ተጽዕኖ እያሳደረ መምጣቱም ነው የተገለጸው። ያነጋገረቻቸው ተመራማሪዎቹን ራሄል ፍሬውናት ነው አስተያየታቸው። ጉልበት እየጨመረ ሲሄድ፣ ለምሳሌ የአስጋሪ ቁጥር እየጨመረ ሲሄድ ምርት እየጨመረ ነው የሚሄደው። በኖርማል በጤናማ በሆነ አካሄድ ማለት ነው። 2013 ወደ 3000 አካባቢ የነበረ አስጋሪ ነው የነበረው፣ ወደ 9000 ቶን ተመርቷል ጣና ላይ። ለምሳሌ አንድ ጥናት የሚያሳየው ማለት ነው። እንግዲህ በዚህ ማዕከል የተሰራ ጥናት ነው። ከአምስት ዓመት በኋላ በ2018 የአስጋሪው ቁጥር ወደ 5403 ይደርሳል። ዘን ከ9000 ወደ ላይ ነበር ማሰብ ያለብን ማለት ነው። ጤነኛ ቢሆን ኖሮ ከ9000 ወደ 7000 ወረደ። የመጀመሪያው ችግር የአሳ መረብ ህገወጥ መረብ ነው። ህጉ የሚለው ምንድነው? ከ8 ወንጠፍት ስፋት ሴንቲሜትር ስፋት በላይ ነው የሚለው፣ የሚጠቀሙት ግን ከ8 በታች ነው። እንግዲህ እንደሚታወቀው በጣና ሐይቅ ዳርቻ 10 ወረዳዎች አሉ፣ 54 ቀበሌዎች ያዋስኑታል። ከ5000 በላይ አሳስጋሪዎች አሉ። እነኚህ ሁሉ አሳስጋሪዎች ወደ ሐይቁ ይገባሉ። ይዘውት የሚገቡ መረብ እንዳልኩሽ ይሄ መረብ ነበር። አሁን በቅርብ ደግሞ ከዛ የባሰ በየትኛውም ዓለም ኢቭን ለምርምር እንኳን ለማስፈቀድ ሳታስፈቅድ ማትጠቀሚበትን መረብ የመጎተት የሚባል መረብ እየተጠቀሙ ሰው ሊኖር የሚችለው አካባቢ ሲጠበቅ ነው። አካባቢ ምግቡም መድኃኒቱም መኖሪያውም ነው ለእኛ አካባቢ እዛ ነው የሚወስድ። ሌሎቹ መናፈሻ ሪክሬሽን ምናምን ሊመስላቸው ይችላል፣ ግን እኛ ደግሞ ህይወት ነው። አካባቢ መጠበቅ የአሳ መራቢያ መጠበቅ ማለት አሳ በሚተዳደሩ ሰዎችን በአሳ ሀብቱ ተጠቃሚ የሚሆኑ ሰዎችን ተጠቃሚ ማድረግ ማለት ነው። ስለዚህ ተቋማትን ማጠናከር ያስፈልጋል። እነዚህ ተቋማት ሲጠናከሩ በየጊዜው የግንዛቤ ፈጠራ ይሰራሉ። ግንዛቤ ፈጠራ ባለፈ ደግሞ ህግ ወደ ህግ ያቀርባሉ፣ እርምጃ ይወስዳሉ። የህግ አካሉን ግንዛቤ ለፖሊስ ግንዛቤ ይፈጠርለታል፣ ለአቃቤ ህግ ግንዛቤ ይፈጠርለታል፣ ለፍርድ ቤቶች ግንዛቤ ይፈጠርላቸዋል። እነዚህ ሁሉ አሉ ፕላትፎርም መፈጠሪያ መንገዶች። ግን አሁን እኛ ጋር ምንድን ነው ኮሚትድ አይደለንም። ምን ሌላው ደግሞ በዳርቻው አካባቢ ያሉ ብክለቶች ናቸው። የከተማው ልማት ሲሰራ ቶታሊ የከተማው ቆሻሻ ወደ ሀይቁ እንዲገባ ተደርጎ ነው የሚሰራው። ያ ብክለት ይሄ የህግ ማዕቀፉ ላይ የተቀመጠ ነው፣ ግን እሱ እየተተገበረ አይደለም። የመራቢያ ቦታቸው ደግሞ እያንዳንዱ ዝርያዎች ይታወቃል፣ በጥናት ያገኘናቸው እንትኖች ስለሆኑ ማለት ነው። ስለዚህ የመራቢያ ወቅታቸውም ራሱ ሲዝኑ በአመት ውስጥ የት ቦታ ላይ ነው እያንዳንዱ የአሳ ዝርያ የሚራባው የሚለውን እናውቃለን። ስለዚህ የአስጋሪውንም ቤተሰብ እንዳይጎዳ በሚል ብዙ ረጅም የሆኑ ጊዜዎችን ከምንዘጋ በሚል እንግዲህ በጥናት ዋና ፒክ ሲዝን የሚባለውን እንግዲህ ብሪዲንግ ሲዝን የምንለውን የመራቢያ ወቅት የምንለውን ለይተን ከግንቦት 15 እስከ ሐምሌ 15 ድረስ ዝግ እንዲሆን አትሊስት በሚል አስቀምጠናል። ግን የሚመለከተው አካል ያንን ህጉ ላይ የተቀመጠውን ነገር እየተገበረው አይደለም። የተመራማሪዎቹን ሀሳብ ይዞ የአማራ ክልል እንስሳት ኤጀንሲ ኃላፊ ዶክተር ጋሻው አለምን ኢቲቪ ለምን ሲል ጠይቋቸዋል። በስልክ ምላሽ ሰጥተዋል። ጋሻው ሙጭ ነው የሚባለው፣ የክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ ማለት ነው። ስለዚህ በሀይቆች አካባቢ ይህንን ሀብት አሁን ያለው ጄኔሬሽን እየተጠቀመ ለሚቀጥለው ጄኔሬሽን
ስጋት በማይሆንበት ደረጃ ለማስተላለፍ ስለሚያስፈልግ አዋጆች ደንቦች አሉ ማለት ነው። የክልሉ መንግስት ያወጣው አዋጅ አለ፣ ደንብ አለ። ሶ ይሄን አዋጅና ደንብ ለሚመለከታቸው አካላት ከቀበሌ ጀምሮ እስከ ክልል ለቢሮዎች፣ ለዞን መስተዳድር፣ ለወረዳ መስተዳድሮች እና ቀበሌ ለሚመለከታቸው አካል አዋጆች፣ ደንቦች ክሊር ተደርገው እሱ ጭምር እንዴት እንደሚፈጸም ከ2012 ጀምሮ ለሁሉም አጋር አካላት ተሰጥቷል ማለት ነው። እና የተሻለም ስራ እየተሰራ ነው የቆየው። በተለይ በቀበሌ ደረጃ ኮሚቴዎች አሉ፣ ወደ 54 የሚደርሱ ቀበሌዎች አሉ፣ ጣናን የሚያዋስኑ ማለት ነው። ለእነዛ ቀበሌዎች የወረዳ አስተዳዳሪ ሰብሳቢ ነው። የእኛ ተቋም ደግሞ አባልና ጸሐፊ እና የኮሚኒቲ ፖሊሲንግ የፖሊሲ አባል ነው እና አካባቢ ጥበቃ ማለት ነው። ሶ እነዚህ አካላት ይህንን ሀብት ከመጠቀም እና በዘላቂነት እንዲለማ ከማድረግ ላይ ትልቅ የሆነ ሪስፖንሲቢሊቲ አላቸው ማለት ነው። ይህንም በየደረጃው ላለም ቅድም እንዳልኩ የግንዛቤ ፈጠራው ስራም ስልጠናዎችም እና ጣና ላይ ውሎ አድሮም ለመስራት የተሞከራል ማለት ነው። ሶ በዛ የተወሰኑ ለውጦች አሉ፣ ግን ይሄ ለውጥ ዘላቂ ያልሆነባቸው ደግሞ ምክንያቶች አሉ። ለምሳሌ በየጊዜው አመራር ይቀየራል፣ የቀበሌ አመራር፣ የወረዳ አመራር እንዲሁም ባለሙያ ይቀየራል። ሶ ያንን ባለሙያና አመራር በየጊዜ የተከታተሉ ያለውን ፋይዳ ማስረዳ ይጠቅማል ማለት ሶ አንዱ ይሄንን እየተሰራበት ያለ ስራ አለ ማለት ነው። በየአመቱ የተሰሩ ስራዎች አሉ። በ2013ም ለምሳሌ ይህን የህገወጥ የአሳ ማስገርና ፍቃድ ከተሰጣቸው ሰዎች ውጭ ማስገር እንደማይቻል ይዞ ከተገኘ ደግሞ በተለይ ህገወጥ የአሳ ማስገር ማስገሪያ ማቴሪያል ሞኖፊላመንት የሚባል አለ፣ ከሱዳን የሚመጣ ይሄንን በየደረጃው ይዞ የተገኘ ሰው ተወርሶ እንዲቀጥል ጭምር የማድረግ ማለት ነው። እንግዲህ ይህንን ሀብት ቅድም እንዳልኩ በዘላቂነት ለመጠቀም ከፍትህ አካላት፣ ከዩኒቨርሲቲዎች እና ከአካባቢ ጥበቃ እና ከሚመለከታቸው ምሁራን ጋር ጥናት አድርገን በሚቀጥሉት ያወጣውን አዋጅና ደንብ ደግሞ የሚደግፍ አሰራርና ተደግፎ አሁን ኦልሞስት ወደ መጨረስ ላይ ነን ማለት ነው። እና ጣና ይመለከተኛል። ጣና የአማራ ክልል ሀብት ነው፣ የአማራ ክልል መገለጫ ነው። ለዛ ደግሞ ያለን ትልቁ ሀብት አሳ፣ ልክ እንደ ሌሎች ዘርፎች አሳም የአማራ ክልል መገለጫ ስለሆነ በየደረጃው ይህን እያስገነዘብን ነው ማለት ነው። እና የሚወጡ ህጎችና ደንቦችም እና መመሪያ ይህንን የሚደግፍ ነው ማለት ነው። በዚሁም እናልፈው ከውጭ የመረጃ ምንጭ